ጤና ያስጥልኝ ወዳጆቼ። ይህ የሳልቃን ዩቲዩብ ነው። ሳልቃን ዩቲዩብ ሰብስክራይብ በማድረግ ቤተሰብ ነው። ካልሆነ በስተቀር መች ድል ይሰጠኝ። ሲሳይ ክብረት የህግ አማካሪና ጠበቃ ባካበት ነው። ከፍተኛ የስራ ልምድ የኢሚግሬሽን የቤተሰብ የመኪና አደጋ የትራፊክ ጉዳዮችን በፍጥነት በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር 206-353-9747 ይደውሉ። ሲያትል ዋሽንግተን። ዌብሳይታችን www.sisailawfirm.com። ሲሳይ ክብረት የህግ አማካሪና ጠበቃ። ቤስቶር አድራሻ በስራተ ገብርኤል አፍሪካ ኢንሹራንስ ዛ 3ኛ ፎቅ ላይ ያገኙታል። ከቢርስቶር ወደድሽው? ከዚህ የተሻለ ሌላ አለ? እሺ እሺ። አሁን ምን ያምራል? ሉሌ አንተ ለዛሬ ዝም በል። ኦፍ ፎቶ መነሳት መጠለው ለዚህ ምን አለ በሰው እንጀራባት ከባ ዝም አትለው ሲደርቅ እኮ ነው። እሺ የቱን ነበር ቆንጆ ነው ያልከኝ? ቆይ እየፈለኩ ሰው። እሺ ቆይ ፎቶ መነሳቱ ለምን አስፈልገ? ልደት እኮ ነው ሉሌ ረሳው እንዴ? ቢሆንስ መነሳቱ ለምን አስፈልገ? ታችን ለማስቀረት እቺን ቅጽበት እቺን ጊዜ ለማስተዋወስ አገኘሁት። ይሄ በጣም ቆንጆ ፎቶ። ይሄ በጣም ነው የሚያምረው። በቃ እንደዚህ ታነሳናለህ? እሺ እንደዚህ ሆነን ነው የምንነሳው? አዎ። አይ ትንሽ ለውጥ እናረጋለን። ቢሆንም ይሄ የኛን ቅጽበት አይገልጽም። አብዬ ይሄ የኛን ትውስታ አይገልጽም። አሁን ምን ታደርኩኝ? ስለምን ተነሳችሁ አንዴ? ዝም አትለው። ይሄም ቆንጆ ፎቶ። ይሄም ቆንጆ ነው። በቃ ይቅድሙንም ይሄን እንታነሳናለን። እሺ እሺ ዝስጥል። የማን ነው? ሶል። የሶል? ፓርካ ማዲና። የሱ ልብስ እኮ ከሱ ይልቅ እኔ ላይ እንዴት እንደሚያምርብኝ። በጣም ነው የሚያምርብኝ። በጣም የሶል እንዴ? እዚህ ልታጨስ ባልሆነ። Thank you.
አትበይም እንዴ? እና እና ስራችሁን ጨረሳችሁ? ዛሬ መጨረሻ ቀረጻለኝ። ሉሊም እንዳንቺ ነበር። ትወና በጣም ይወድ ነበር። ሰለችው ሙነታውን አትሸሹ። ታሪክሽ ነው። በደምሽ ውስጥ አለ። አባትሽ ነው። ሰዓት ይደርሳል እንዴ? ሄድ በቃሽ። ምን ሆነ ነው? ልብሴ ሎስት። የራት ግብዣ እንዴት አደረግሽ? ረሳሽ? ማን እንደሆንኩ ስላላወቅሽ ነው። ስነ ስርዓት ነው ያዝ። ትዙ ጨርሻለሁ፣ ልወጣ ነው። ለማንኛውም ከአንቺ ጋር ስለተወንኩ ደስ ብሎኛል። አገኝሻለሁ። ጨርሻለሁ። ጨርሰሻል? ለአንድ ጉዳይ ፈልጌሽ ነበረ። የመድረክ ስራ አገኘሁልሽ። የመድረክ ቲያትር ነው። አጋጣሚ ሰውየው ከውጭ ነው የመጣው። በሰው አገኘኝና ከአንቺ ጋር መተወን እንደሚፈልግ ነግሮኝ ነው። አይ ይቅርብኝ። ለምን? አይ ምንም፣ ግን እኔ ቲያትር መስራት እፈራለሁ። ባይሆን ሰውየውን አገኘና ዲቴል አውሪው። አሪፍ ስራ ይመስለኛል። ትወጃለሽ። ብዙ አስቆየው፣ ይቅርታ። ምርብ ሰዓት ያለ እባክሽ ተቀመጭ። መንገድ ዝግ ነበረ። በጣም ይቅርታ። ይገባኛል። እዚህ ቶሎ መድረስ አይቻልም። አውቃለሁ። ውጭ እንደነበርክ ሰምቻለሁ። አዎ፣ ኦልሞስት ለ25 ዓመት አካባቢ ውጭ ነበር። ብዙ ነው። በጣም ብዙ። አላዛር እባላለሁ። አላዛር ኃይሉ። እሺ። ትዝታ ልዑል እባላለሁ። ውጭም እያለ ቲያትር ትሰራ ነበር? ወጣት እያለን እዚህ የተወሰነ እንሞካክር ነበር። ውጭ እያለውም የተወሰኑ ቲያትር ኮርሶች ወስጃለሁ። ያው ከኑሮ ጋር ከባድ ቢሆንም አሁን እንኳን አመጣጤ የልጅነት እድሜን ለማሳካት። ተውኔቱን የጻፍኩ አንተ ነህ እንዴ? ኖ ኖ፣ የሼክስፒርን ሀምሌትን ነው የሚሰራው። የጸጋዬን ትርኩ ሀምሌት አንብበሻል? ቆየሁኝ ካነበብኩት፣ ግን የበቀል ታሪክ ነው አይደል? ኦፍኮርስ ስለ በቀል ነው። ከዛም ሌላ በማድረግና ባለማድረግ፣ በመሆንና ባለመሆን መካከል ስላለ ማመንታት፣ ስለ ውሳኔ፣
ስለ ፈርሃት በነገራችን ላይ ወፊላ እንድትጫወጪ እንፈልጋለን። እኔ እንዴት መረጥከኝ? ለምን መረጥከኝ? ሰዎች ስላንቺ ነገሩኝ። ስለኔ ምን ነገሩ? ጥሩ ተዋን እንዶሽ ብቻ። ከዛም ሌላ አንድ ይሰራሽውን አጥፍሪን ተመልክቼ ነበር። ከዛ በኋላ ነው ዳንቺ ነጥቶት። ስላባቴ ምን ነገሩክ? ተፈሱ አባቴ ልክ እንዳምሌት አባት በሰው እጅ ነበር የሞተው። ላስብበት ነው ሳኔ ነሳውቃል። ሄሎ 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 ምንድን ነው የፈለጋችሁት? ለምንድን ነው እየደጋገማችሁ በዚህ ስልክ የምትደውሉት? ሄሎ ሄሎ አብዷል እንዴ ዛሬ? ምንድን ነው? ከቅድም ጀምሮ ይደውላሉ ሳነሳው ምንም ድምጽ የለም። አንድ አይነት ስልክ ነው? አዎ ኔትወርክ ይሆናል። እማ አዲስ ስራ እኮ ተቀበልኩ። ምንድን ነው እሱ? የመድረክ ስራ ነው። ቲያትር። ቲያትር? ስለምንድን ነው? ሃምሌት። ምን? እንዴት ዞሮ አንቺ ጋር ሊመጣ ቻለ? እኔም እኮ እሱ ነው ግራ የገባኝ። ሉሌ ለመሞቱ ሰበብ ይሄ ሃምሌት የምትይው ተውኔት ነው። እሱን እሰራለሁ ብሎ ነው ደሙ ፈሶ የቀረው። ጦሰኛ ነው፣ ይቅርብሽ። መጥፊያሽን ይዞ የመጣ ነገር ነው። የአባትሽ ሞት ምክንያት ተመልሶ ወደ አንቺ ሲመጣ እሺ ብለሽ መቀበል የለብሽም። ይቅርብሽ፣ አትስሪው። ይሄ ደግሞ ለኔ ነው። ፎቶ እኮ የሚያስጠላኝ ለዚህ እኮ ነው። እንዴት? እያንዳንዱ ነገር የውሸት። ልብሳችን የውሸት፣ ፈገግታችን እንኳን ፎቶ አንሹ ፈገግ በሉ ሲለን ነው ፈገግ የምንለው። እና መድረክ ላይ የምስቀው ሳቅስ? መድረክ ላይ የምስቀውማ የገጸ ባህሪው ደስታ ከልብ ተሰምቶ ይሉ። አሃ፣ የኔ ደስታ አልተሰማህም ማለት ነው። ይሄ ላንቺ ደስታን ይሰጥሻል? አዎ ያስደስተኛል። እንዴ ቆይ፣ ምን አይነት ጥያቄ ነው የምትጠይቀኝ? ካንተ ጋር ማደርገው እያንዳንዱ ነገር ያስደስተኛል። አውቃለሁ አብዬ፣ እውነት አውቃለሁ። ይህ ስሜት እኮ እኔ ጋም አለ። እባክህ ረፋውን ባላርፍስ? እንዴ በኋላ ስራ አላችሁ አይደል? እንዴ ሰዓት እየደረሰ ነው። ሆነ ጊዜውማ በጣም እየሄደ ነው። ቶሎ በልሻውን። በጣም እየሄደ ነው። በቃ ቶሎ በል። በቃ እኔ የምልህ ቆይ፣ ቲያትራችሁ መታየት የሚጀምረው መቼ ነው? መቼ ጀመርንና ነው የሚታየው? እስካሁን ስታደርጉት የነበረው ልምምድስ? እስካሁን የነበረው ልምምድማ ሃምሌትን ማን እንደሚሰራ ዋና አዘጋጁ እያየ ነበረ። ማን ሊሆን ይችላል? ያው እኔ ወይንም ሶል ነው የምንሆነው። ሶል ግን በጣም መስራት ፈልጓል። እሱ እንደሚመረጥም እርግጠኛ ሆኗል። እሺ ተዘጋጅታችኋል? አዎ እየጨረስን። ቦታ ምረጥ። እርሰ
ዛሬ ደሞ ለልት መስለሻል አመሰግናለሁ እኔ ልውል በልነሳ ሶል አንቺ ንነሳ አይ ፕላስተሩን አቀብ አቢ ወይ መጠጥ እንደምጠይ ላክሽ ልጅ ደርሷል አስገባው በይ ماشي እሺ ምን ቀረ እንግዲህ ምንም አልቀረ ፈርተሻል አይደል ዲታል ፈራ ምን ይለው ምን ይላል ያው ደስ ነው የሚለው ስንት ሳምንት ሆነሽ 6 ሳምንት እስካሁን ሰዓት ነግር አንቺ ግን ጨካኝ ነሽ በቃ እቺን ቀን እየጠበቅኩ ነበር ማለት በልደቱ ቀን ቢሆን ጥሩ ነው ብዬ ልክ ነሽ ጥሩ ነው እሱማ ያው ከእንግዲህ ልጅነት የለም ለቤት ሰባሰቡቆ አጋባት ነው ሽማግሌ ልኩ ስንት ሰዓት ነው የሚመጣው? አሁን ይመጣሉ። ይመጣሉ? አዎ። ከነ ሰለሞን ጋር። ሰለሞን ግን ሰለሞን ምን? አይ ማለቴ እዚህ ፕሮግራም ላይ መገኘቱ ቅር ያሰኘው። ያው መቼም ላንቺ የነበረውን ስሜት ታውቂያለሽ። ያለውን ብል ይቀለኛል። አሁን እሱ አልፏል። ለምን እንደሆነ ሌላ የሚወዱን ሰዎች ይያሉ የማይወዱን ሰዎች በመወደድ ምን ሰቃየው? አልገባኝም። ቆይ ሰለሞንን ምን ላደርግለት ይችላል? እንደሱ ማለት እኮ አይደለ። እሺ ምን ይያልሽ ነው ታዲያ? ተይው። ተዋለው አሁን አዲስ ህይወት ልጀምር ነው ሚስት ልሆን ነው እናት ልሆን ነው የራሴ ቤተሰብ ይኖረኛል አዲስ ህይወት ሄሎ ምንድን ነው የምትፈልጉት? ለምንድን ነው ደጋግማችሁ የምትደውሉት? እሺ ካሁን በኋላ በዚህ ስልክ እንዳትደውሉ። ከብዙ ጊዜ በኋላ ድምጿን ስለሰማሁ ደስ ብሎኛል። ምን አይነት ህይወት ነው የኖረችው? የብቸኝነት። ከዛ በኋላ ከሌላ ወንድ ጋር ግንኙነት አልጀመረች? በፍጹም። ይሄን ያህል አመት ብቻዋን? ብቻዋን። ደግነቱ ልጇ ነበረች እንጂ
ከባድ ነበር። እኔ ምንም እየገባኝ አይደለም። በህይወት መኖር ይነልቀበሽ? ሞታል ተብለን ቀብረን ነበር። አሁንስ በህይወት ያለ ይመስልሻል? ሰለሞን ከየት ነው የመጣው? አይዞሽ አትፍሪ። ከገሃነም አይደለም የተመለስኩት። እየቀለድክ ነው? አያስቅም። ለምን እኔ ጋር መጣ? እንደማጨክኝብኝ ስለማውቅ። በምንም ነገር እርግጠኛ መሆን አይቻልም። በምንም ነገር። እኛ ራሱ ሞተሃል ተብለን ነበር። ለምንድን ነው ብቻሽ የምኖር? ምናልባት ከሰው ጋር መኖር ስለከበደኝ። አላገባሽም? አግብቼ ነበር። ፈታሁት። ሱራፌል የሚባል ባል ነበር። አዝናለሁ። አንተስ? አንተስ ምን? አላገባም። ሙታን አያገቡም፣ አይቀብም። ከእንግዲህ እና ባዛ ማስቀመጥ አይገባሽም። በየወሩ የልደት ቀን መቃብር ቦታ ሄድ ነበር። በወር አንድ ቀን። ይገርማል። ይቅርታ አድርግልኝ። ልወድሽ ይገባ ነበር። አሁን ማመጣጥ ይቅርታ ልጠይቅሽ። ተው ሰለሞን፣ አንቺ ብቻ ይቅርታ አድርግልኝ። ለሌላው ጥፋቴ ዋጋ ልቀበል፣ ልቀጣ ነው አመጣጤ። ተው ሰለሞን፣ እንደሱ አይባልም። ሄሎ ሄሎ፣ አበባ ሚዛን ነኝ። ምን ፈልገሽ ደወልሽ? አንድ ምነግርሽ ነገር ነበር። ምንድን ነው የምትነግሪኝ? ምን ልትነግሪኝ ነው የደወልሽው? እንትን ነው ይኸውልሽ፣ ጥያቄ ነው። የምን ጥያቄ? እንደምትወጁ እያወቀ እንደገና ደግሞ ጥሎሽ ቢሄድ እጅግ ልትጎጂ እንደምትች እያወቀ ጥሎሽ የሄደን ሰው ቢመለስ ትቀበያለሽ? ይቅርታ ታደርጊለታለሽ? ይህን ልጠይቅ ነው የደወልሽው? አዎ። ቀድሞ ነገር እኔ ለአንቺ መቼ ይቅርታ አደረግኩና ነው ለማን ይቅርታ እንደምታደርግና እንደማታደርግ የምጠይቅ? አበባ Thank you.
ታቋል እንዴ? በፊትም አቀው አንድ ጓደኛዬ ነበር ራሱን የገደለ ቁርጥሱ ነው ይገርማል ሰለሞን አንዳንድ ሰዎች ለጊዜ ሰዎቹ ማነት ለነግራቹ አልፈልግ ግን የሰው ልጆችን ስሜት በሁለት ጽንፍ ከፍለው ያውቃል ፍቅርና ፍርሃት ነው ለነሱ የፍቅር ተቃራኒ ጥላቻ አለ ፍርሃት ጥላቻ ከፍርሃት የሚመነጭ ስሜት ነው ብለው ነው የሚያስቡት ሰው ሲፈራ ነው የሚጠላው በጎ የሚባሉ ድርጊቶችም ከፍቅር የመነጫሉ ሲሉ ልትሰማቸው ትችላላችሁ እናም የበጎ ድርጊቶች ሁሉ ምንጭ ፍቅር ሲሆን በጎ ያልሆኑ ድርጊቶች ሁሉ ምንጭ ደግሞ ፍርሃት ነው። ሼክስፒር በሃምሌት ተውኔት ውስጥ በሚገርም ሁኔታ ምንጫቸው ፍርሃት የሆኑ ስሜቶች የሚፈጥሩትን ድርጊት በደንብ አድርጎ አሳይቶናል። የታሪኩ መጀመሪያ የንጉሱ መገደል ነው። ንጉሱን ወንድምየው የገደሏቸው በንግስናቸው ቀንቶ ነው። በንግስና የቀናውም ንጉስ ሳይሆኑ መኖር አስፈርቶት ይሆናል። ንግስቲቷም የባሏን ገዳይ አግብታ በማስመሰል የምትኖረው ለነፍሷ ስለፈራች ይሆናል። ሃምሌት ያባቱን ገዳይ መበቀል የፈለገው ያባቱ ጣረሙት ስለሚያስፈራራው ነው። የፈለገውን በቀል መፈጸም ያልቻለው እንዲሁ በፍርሃት ምክንያት ነው። እና ይሄንንና ከዚህም የጠለቀ የስሜት ሶፊስቲኬሽን ያለበትን ተውኔት እናዘጋጅ ትወናችሁም የዛን ዋል ሶፊስቲኬትድ እንዲሆን ያስፈልጋል ማለት ነው። ለዛ ነው ረጅም የሙከራ ጊዜ ወስደን ስንለማመድ የቆየነው። በዚህ መሰረት እንግዲህ ለመምዳችንን ስለጨረስን አሁን የዋና ካስቶቻችሁን ስም ዝርዝር እናሳውቅ ይሆናል ማለት ነው። ያው እንግዲህ ከዋናው ከሃምሌት እንጀምራለን። እናም ከዚህ በፊት ሃምሌትን እንድትጫወቱልን ለሰለሞንና ለሉል መስጠታችን ይታወቃል። በዚህ መሰረት በዋናነት ሃምሌትን እንድትጫወቱልን ለሉል ሰጥተናል። ሰለሞን ደግሞ ሰለሞን ምን ሆነ? አረ በቃ አልተው እባክህ። ምን ሆነሃል? ለምን እንደዚህ የሆንክ እንዳለ አልገባኝም። ቆይ ቆይ እኔ እና አንተ ጓደኛ ማሽ ቻርልንም እንዴ? ጓደኛ? አዎ ጓደኛ ማለት አንተ እንደስ ካላለ ሁሉም ነገር ሊቀር ይችላል። ደስ ካላለ? አዎ ደስ ካላለ። እኔ እንደዚህ ስትሆን ማየት አልፈልግም። በዛ ላይ ደግሞ የሰው መሳቂያ ነው የምትሆነው። ቆየው እኮ የሰው መሳቂያ ሆንኩማ። ቆየው ምን ማለት ነው? ምን ማለት ነው ንገረኝ እስኪ። ሃይሎ ሰላም ነው? ሰላም። ምን ይምጣልክ? ምንም አልፈልግም አመሰግናለሁ። ጃኬት ያምራል። የሱ አይደለም የኔ ነው። የኔ ጃኬት ነው። እሺ ተጫውት። ሁልጊዜ የኔ በሆነ ነገር መደበቅ ትፈልጋለህ ከድሮ ጀምሮ። ሰማኛለህ? ያንተ ጨርቅ ለኔ ምን ማለት? ባክህ ስለ ጨርቅ አለም ያወራሁት የምወደውን ነገር በሙሉ ከስር ከስር እየመጣ ተለቅመብኛለህ። ዛሬም ያደረከው እሱ ነው። ስለምን ይያወራ እንደሆነ አልገባኝ። ስላሳለፈው ነገር ነው የሚያወራ። የገዛ አባቴ እንኳን በኔ ሳይሆን ባንተ ነው የሚደሰት። ለሁሉም ተመልከተው እየተባለ ማደግ ምን ማለት እንደሆነ አይገባም። የምወደውን ሁሉ ስትነጥቀኝ የኔ የሆነውን ሁሉ ስትቀማኝ ነው የኖርከው። ሌላ ሁሉ ቀርቶ የምወዳትን አበባ እንኳን አልተውከኝ። የራስን ድክመት በኔ አታስ። ይሄ ሁሉ የሆነው ደካማ ስለሆንክ። ሶይ ዛሬ ዝም በለኝ ዝም በለኝ። ሰበብ ከመደርደር ውጪ ምንም ማድረግ የምችለው ነገር የለም። ፈሪነ ምንም ማድረግ አትችልም። ታዲያ አበባ እንደዚህ አይነት ሰው የምትወድ ይመስላል? ያቶን ዛሬ
ሀምሌትን ስታነበው ምን ተሰማችሁ? ቋንቋው በጣም ደስ ይላል፣ ግጥሞቹም ያምራሉ፣ ቃሎቹ ምናምንም በደንብ አልገባኝም ግን ደስ ይላል። ሌላስ? ጥያቄዎቹ ገርመውኛል። የትኞቹ? ስለ መኖርና ስለ አለመኖር የተነሱት። ማለት የሆነ የገባኝ ነገር አለ። መኖር ያስፈራል፣ መሞትም ያስፈራል። ብቻ ህይወት በእነዚህ በሁለቱ ፍርሃቶች መካከል የምትገኝ ናት የሚል ይመስለኛል። ጥሩ ሀሳብ ነው። የሀምሌት የፍርሃት ምንጭ ምን ይመስላችኋል? አብሰልሳይ ስለሆነ፣ የድርጊት ሰው ስላልሆነ። የድርጊት ሰው አይፈራም እንዴ? አይፈራም። ምን ያስፈራዋል? አንድ ነገር ያደርጋል፣ ውጤቱ ጥሩ የሚሆን መጥፎ ኃላፊነቱን ይወስዳል። ሀምሌት በቀልን አላማው አድርጎ ቢነሳም ስለ በቀል በማሰብ ነው ጊዜውን ያጠፋው። ምንም ነገር ማድረግ የማይችል የሀሳብ ሰው ነው። ግን እኮ የሰው ህይወት በእጁ አልፏል። የኦፌላን አባት ፖሎኒዮስን ገሎታል። ፖሎኒዮስን እኮ የገደለው በአጋጣሚ ነው፣ በአደጋ። በዛች ቅስፈት ምንም የማሰብ እድል አልነበረው። ሀምሌት የማሰቢያ ጊዜ ቢኖረው ኖሮ ፍጹም አይገለውም። አንዳንድ ጊዜ በህይወት ውስጥ ለማሰቢያ የሚሆን በቂ ጊዜ ላታገኝ ትችላለህ፣ ላታገኙ ትችላላችሁ። ሁሉ ነገር ጥድፊያ ነው። እስካሁን ካደረጋችኋቸው ነገሮች ምናልባትም የተወሰኑት ካደረጋችኋቸው በኋላ ነው ስለ እነሱ የምታስቡት። ካደረጋችሁት በኋላ ያሰባችሁበት ነገር ብዙ ነገር ሊሆን ይችላል። ጸጸታችሁም እንደዛው። አንዳንድ ነገሮችን ከማድረግ ይልቅ ማሰቡ የተሻለ የሚሆንበት ጊዜ አለ። ያው መቼም ከመግደል ይልቅ ስለ መግደል ማሰብ የተሻለ የሚሆንበት ጊዜ አለ። እኔ ግን አልስማማም። አንድን ነገር ማሰቡ ነው አይደል ወደ ድርጊቱ የሚመራል? ስለዚህ መጥፎ ድርጊት የመጥፎ ሀሳብ ውጤት ነው ማለት ነው። ነው ብለሽ ነው? እኔ እንደዛ ነው ማስብ። ምናልባት የቀረሽ መስሎኝ ነበር። እኔም ለመምጣት ተቸግሬ ነበር። በምን ምክንያት? እናቴ ደስተኛ አይደለችም። ለምን? አባቴ ተዋናይ ነበረ። የሞተው ተገሎ እንደነበር ነግሬያለሁ። ይህን ተውኔት በሚሰራበት ሰዓት ነበር የተገደለው። በዛ ምክንያት እናቴ ደስተኛ አይደለች። ገባኝ። ምን ያህል እንደገባው እንኳን እርግጠኛ አይደለሁም። ብቻ ግን እኔ ለመስራት ተስማምቻለሁ። እኔ ስለ አንድ ነገር መጥፎ ስሚሰማኝ ምን እንደማደርግ ታውቂያለሽ? ያን ነገር እጋፈጠዋለሁ። አልቶም አደርገዋለሁ። ስሸሽ ኖርኩበት ዘመን ወቅቱ። እናትሽን መሸሽ ብታቆም ጥሩ ነው። ስለምን መሸሽ ነው የምታወራው? ከቅጣት ስለመሸሽ። የምን ቅጣት ነው? አልገባኝም። ቀስ ብሎ ይገባሻል። አንድ ቀን የሚገባኝን ቅጣት አገኛለሁ። አይቀርም፣ ጊዜው እየደረሰ ይመስለኛል። ይቅርታ አስደነገጥኩ? በፍጹም አልደነገጥኩም። አውቀሃለሁ ልበል? አላስታወስኩም። አደነጋገጥህ ግን የምታውቀኝ ነው የሚመስለው። አልገባኝም። እኔም አልገባኝም። እሺ ማን ልበል? ሰውዬ አንተ ጊዜ ተርፈዋል። አታውቀኝም። ተመሳስየብን እኮ። ስምህን ንገረኛ። አላዛር።
አላዛር? ለምን እንደሆነ አላውቅም፣ አላዛር ሲለኝ የመጽሐፍ ቅዱሱን አላዛር አስታወሰኝ። ሞቷል እኮ ሰለሞን! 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 በህይወት መኖሬን የነገርሽው ሷል? ለማንም አልተናገርኩ። እርግጠኛ ነሽ? አንተ ማትፈልገውን ነገር እንደማላረግ ታውቃለህ። ምንድን ነው? ሰላሚውን አገኘኝና አወቀኝ። በትንሹም ቢሆን እኮ ራስን ለመቀየር ምንም ያረከው ነገር የለም። ይሄ ታዲያ አላስፈልገኝም። ስደበቅ ነው የኖርኩት። እሱን ሸሽቼ መሰለኝ የመጣሁት። ታዲያ ለምን ታየው ብለህ ትደነግጣለህ እንዴ? እንጃ፣ ግን ጊዜ አሁን አይመስለኝም። የምን ጊዜ? የእውነት ሰለሞን መሆኔን ሰው እንዲያውቅ የምፈልግበት ጊዜ አሁን አይደለም። ሰለሞን፣ ግራ ገብቶ ግራ እያጋባህኝ ነው። ሲጀመር እንዴት በህይወት ልትኖር ቻልክ? አሁንስ እዚህ ምን ፈልገህ መጣ? ልክ ነሽ። መሞት ነበረብኝ፣ በህይወት መኖር አልነበረብኝም። ልክ ነሽ። ሁሉንም ረስቶ መኖር ስትችል እዚህ ምን ትሰራለህ? መርሳቱን አልፈለግኩ። ጥፋቴ መርሳት አልፈለግኩ። የበደልኳቸውን ሰዎች መርሳት አልፈለግኩም። ከጊዜ ወደ ጊዜ ጸጸቴ እየቀነሰ እንደ ማንኛውም ሰው እንደሆንኩ የተሰማኝ ሲመጣ ፈራሁ። የሰው ህይወት እኮ በእጅ አልፏል። ያለ ባል ያለ አባት ያስቀሯቸው ሰዎች እኮ አሉ። ቅጣት ያስፈልገኛል። የእኔ አይታየህም? እኔ የተቀጣሁት ቅጣት አይታየህም? እኔ ሞድህን አንተን አጥቼ የምሰቃየው የተቀጣሁት ቅጣት አይታየህም ሰለሞን? ለዚህም የምትቀጪ ነገር ካለ ለመቀጣት ዝግጁ። እስካሁን ህሊና የቀጣ ይበቃ። የትኛው ህሊና? ህሊና እኮ ይረሳል። እየረሳሁት መጥቼ ነበር። የዓለም ድሎት ሁሉን ነገር እያስረሳኝ ነበር። ለዛ ነው የመጣሁት፣ ጥፋቴን ለራሴ ልነግረው። እንደዛ ካላደረግኩ ራሴ መቅጣት አልችልም። እንደዛ ካልሆን ደግሞ ልቅጡ። ምን በማድረግ ነው ራስን የምትቀጣው? የጀመርኩትን በመጨረስ፣ ያኔ ሞክሬው የከሸፈብኝ ነገር በመፈጸም። እንደዛ ካልመለከት እዚህ ሁሉም ረስቶት ነው የሚኖር። እስከ ዛሬ ድረስ ሁላችንም የተሰቃየ ነው። ይበቃል። እባክህን ሰለሞን ተው። ቴዎድሮስ አልከተል ንገረኝ የምትለው? ይኸውላችሁ፣ ይሄ ትዕይንት አባት ለልጁ አደራ የበቀል ቃል ኪዳን የሚሰጥበት ትዕይንት ነው። ሐምሌት ከአባቱ ጣር መንፈስ ጋር የሚገናኝበት ትዕይንት ነው። ስለዚህ እንደ ዘበት በቀላሉ የሚታለፍ ትዕይንት አይደለም። አስፈሪነቱ መምጣት አለበት። በእናንተ አጫወት ይህንን ማየት እፈልጋለሁ። ግልጽ ነው? አንዴ እንድገም። አዎ፣ አንዴ እንድገመው። ቀጥሉ። ቴዎድሮስ አልከተልም ንገረኝ የምትነግረኝ? በሞት ባለመሞት መሃል የተበተበ ምስጢርህን ፍታልኝ። እንቆቅልሽህን ጠንቀቅ ብለህ አድምጠኝ፣ ልብ ብለህ ተከተለኝ። አደምጠሃለሁ፣ ንገረኝ። ወደ ነበልባል እሳት ከርስ፣ ወደ ድኝፍም ስቃዬ የምከሰትበት ዕለት ደርሷል። ቀን ቀጠሮ ወይ ልብ በሐዘን አያልቅስ። አርባኝ የሰው ልጅ እምባ፣ ይልቅ የነገረኝ ፍሬ ልቦና ጽላት ትግባ። አዋይኝና ልጸንሳት፣ ስጠኝ ቃልህን ልመዝግባት። የደሜን ውታ ሰምተ በደሜ እንድትበቀላት። የሙት አባት መንፈስ፣ የነፍሱ ጣር መንፈስ፣ በረፍትና በረፍት ጦ በሞትና ባለመሞት በፍቻ የተች ነበር። አላዛር
እግዚኦ አቤት! ደሜን ተበቀላት! እግዚኦ! ፈሳ እንዳትቀር መሬት አምሌት! ስማይ ልጄ! እግዚኦ! ደሜን ተበቀላት! በቃ በቃ ይበቃናል! በጣም ጥሩ ነው! ግን በሚቀጥለው ስክሪፕት ጥላችሁ እንድትመጡ ፈልጋለሁ! ተስማማን? አሪፍ! ውስጥ የነበረው ሰው ማን ነው? የቱ ሰው? የሆነ ጥቁር የለበሰው ረጅም እንደውም መብራቱ እሱን እየተከተለ ሲበር የነበረው አይተኸዋል? ከኛ ውጭ እኮ ማንም ሰው አልነበረም። እንዴ የሆነ ሰውማ ነበረ። ዛትዙ እኔ ማንንም አላየሁም። ግን መልኩ መለየት አልቻልኩም። ደሙ ዝም ብሎ ደኒስ ያፈጥብኝ ነበር። ምናልባት ከውስጥ ሰራተኞች አንድ ይሆን? አላውቅም። ግን አስተያየቱ በጣም ያስፈራል። ይሄ የአምሌት አባት ሲሎ የነበረውን ቃል እየደጋገመ እያለ ወደን እያፈጠጠብኝ ነበር። ቻኒ ትዙ ምንም ሊገባኝ አልቻለም። ቆይ ግን ለምንድን ነው ታውኔቱን ከሁሉም ሰው ለይተኔ ብቻ እንዳይፈቅርክልኝ? የቶኒቱ አጠቃላይ ሐሳብ እንዲገባሽ ፈልጌ ነው። ምን ደና አይደልሽ? ደና ነኝ። እንም አልኩ። ቆይ ይሄ ቶኒት ልታስታውሽ የማትፈልጊው ነገር እያስታወሰሽ ነው እንዴ? አይ ምንም የለም። ምንም የለም። ደና ነኝ። ምን እየፈለግሽ ነው? አልባ የማን ፎቶ ፈልግሽ? አባ የሉልኝ። ዛሬ እንዴት ትዛለሽ? ዝም ብዬ ማየት ፈልጌ። አባትሽ ፎቶ አይወድም ነበር። ብዙ ፎቶ የለው። ያሉትንም አይተሻቸዋል። ድጋሚ ማየት ፈልጌ ነው። አንድ በጣም ወደው ፎቶ ነበር። የቱ? ይሄኛው ይሄ ማን ነው? ሰለሞን ነው፣ የአባቴ ገዳይ። ይሄ ሉሌ ነው። አየሽ እንዴት እንደሚያይ? አየሽ እንዴት እንደምንታይ? እዚህ መታየት ነው ሁሉ ነገር የተጀመረው። እናቱስ ምን ሆነሽ? እና ትዙ ትዙ እዛ ጋር ነበር ተቀምጦ ማየው። መጀመሪያ ሳይው ድንግጬ ነበር። ላናገረው አልደፈርኩም። ያው ሌላም ሰው ሊሆን ይችላል ብዬ ገምቼ ነበር።
ደጋግሜ ደጋግሜ ሳይው ግን ራሱ ሰለሞን ነው እናም የመጣው ጣብዬ ድፍሬ ያናገርኩት ይከርማል የመጀመሪያው ሙት አናጋሪ ሳልሆን አልቀር ድምጹን ስሰማ ራሱ ሰለሞን መሆኑ እርግጠኛ እንደሆነ አደረገ ይከርማል ከ25 አመት በኋላ ሰለሞን መቃብር ፈንቅሎ ወጣ ጥሩ ጊዜ አልበረጠም እዛው መቃብር ውስጥ ሊሆን ይችላል ወጥቶ እንዴት ሊሆን ይችላል አላውቅም ግን መኝኛ ቤት ራሱ ሰለሞን ነው ሰለሞን እኮ ሞቷል እና ቅዠት ነው ያልሽኝ ነው ቅዠት የሚል ቃል አልወጣኝም ግን የሞተ ሰው አየሁ ስትለኝ ምን ልበል እና ሰለሞን ካልሆነ ሲያይን ለምን ደነገጠ ሰለሞን ብዬ ስጣራ ለምን መሸሽ አስፈልገው ምናልባት ብቻውን መሆን የሚፈልግ ሰው አላመንሽኝም አይደል የሚታመን ነገር አይደለማ እሺ ሁሉ ጊዜ ከዚህ ስፍራ ቀርቶ የማያውቀው ሰውዬ ዛሬ ለምን ቀረ ስለታወቀበት አይደል አንድም ቀን በተከታታይ ቀርቶ የማያውቀው ሰውዬ ዛሬ ለምን መምጣት አልፈልግም እንዴት አጠረጥሬ እመኝኝ አቤ ራሱ ሰለሞን ነው አቤ ሰለሞን ነው እመኝ ምን ነገርታለሽ? እንዴ? ናፈቅሽ? እንዴ? ሚዛ እኔ እና አንቺ እንዴ ተለያይተን እንቀራለን ብዬ አላሰብኩም ነበር። ምን እንደበደልኩሽ ሳላቅ ተቀየምሽ? አይንሽ ማየት አልፈልግም ብለሽ ራቅሽ? ከነልክ እዛ የተረገመ ሰው መቃብር ላይ አበባ ማስቀመጥ በለጠብሽ ያለ ባህላችን ስሜቴን ለመግለጽ የግድ ባህል መጠበቅ የለብኝም ደግሞ ባህል ያሳሰበሽ አይመስልም ያሳሰበኝ ከኔ አዘን ይልቅ ለሱ ያለሽ ስሜት መብለጡ ነው ሰው እንዴት ከጓደኛውና ከተዳሩ አንድ ገዳይ ይበልጥበታል አንቺ ትዝ የሚልሽ ሰለሞን ገዳይ ሰለሞን ነው። እኔ ትዝ የሚለኝ ሰለሞን ግን በልጅነቴ የወደድኩት ሰለሞን። የወደድሽው ሰለሞን ገዳይ ነው። ዛሬም በዚህ ጉዳይ ላይ ልንጨቃጨቅ ነው። ሁለታችንም የምንወዳቸውን ሰዎች አጥተናል። እንዳዲስ ልትወቅሽኝ ነው የመጣሽው?
ዛሬ ይሉል መቃብር ጋር ሄጄ ነበር። ለምን እንደሆነ አላውቅም፣ በዛውም የሰለሞን መቃብር አየሁት። ጎን ለጎን ነው አይደል የተቀበሩት? ዛሬ ግን የሰለሞን መቃብር ላይ አበባ አልተቀመጠ። ለምን ተውሹ? ከእንግዲህ አበባ ማስቀመጥ አያስፈልገኝም። ከባልሽ ጋር አብረሽ የኖርሽ እንኳን ያልተውሹ ልማድ ዛሬ እንዴት ተውሹ? መቃብሩ ባዶ ነው። ምን? አይ ሰለሞንን ካሰብኩት ሁሌ በሀሳቤ ውስጥ የሚኖር ከሆነ በእኔ ውስጥ ሕያው ከሆነ መቃብሩ እንዲሁ ለምልክት ነው እንጂ ባዶ ነው ብዬ ስላሰብኩ ነው የተውኩት። ከመቼ ወዲህ ነው እንዲህ ማሰብ የጀመርሽው? በቅርቡ ነው ሁሉ ነገር ሲሰለቸኝ። ድንገተኛ እንግዳ ሆኜ በባዶ ቤት ስለመጣሁብሽ እንግዲህ ይቅርታ። አይ እንደውም እንኳን መጣሽ፣ ኧረ ቤቱ ሰው ናፍቆት ነበር አይደል? እኔ የምልሽ ደውለሽ እየወደድሽው ትቶሽ ሄደ ሰው ተመልሶ ቢመጣ ይቅርታ ታደርጊለታለሽ ወይ ብለሽ የጠየቅሽ ለምን ነበር? እየወደድሽው ትቶሽ ሄዶ ተመልሶ የመጣ ሰው አለ እንዴ? የፈታሁት ባሌ ነዋ። ሊመጣ ብሎ ነበር እምቢ አልኩት። ባልሽን አትወጂውም ነበር? የምትወጂው ሰለሞንን ነው። ሰለሞን እየመጣሁ እጠይቅሻለሁ። መጨረሻዬ ነው። ከእንግዲህ አላደርገውም። ልጅቷ ትጎዳለች። ቆይ ምን ለማግኘት ይህን እንደምታደርግ አላውቅም። እሺ በቃል፣ ከዚህ በኋላ አያስፈልግም። ቆይ ለምንድን ነው እንደዚህ የምታደርገው? ቀሪ ገንዘብን ነገ እሰጥሃለሁ።
አገግም ብዬ ከግዙ ተኛ ስጫወት ውዬ የትጋነው ባክ የሰው ልክ አባቴን ገለ አንተም ሄድክ ይቅርታ ከዚህ በላይ ልለው አልቻልኩም። እሺ ለዛሬ ይበቃናል። እሺ እናቴ እውነቷን ነው። ይህ ስራ ቢቀርብኝ ይሻል ነበር። ምንድን ነው እየረበሸሻለሁ? መረጋጋት አልቻልኩ። የረሳሁትን ነገር እያስታወሰኝ ነው። ገባኝ። እመነኝ፣ አልገባ። አባትሽን እያስታወሰሽ ነው? ማረፍ አልቻልኩም። እድሜን ሁሉ አይቼው የማላውቀውን አባቴን አሁን ግን እንቅልፍ እየነሳኝ ነው። ምናልባት አባትሽም እረፍት አላገኝ ይሆናል። አባትሽ ፍትህ አላገኝ ይሆናል። ስለምን ፍትህ ነው የምታወራው? አባትሽ በሰው እጅ ላይ ተገድሎ እንቅልፍ የነሳሽ ተገቢውን ፍትህ ባያገኝ ነው። እኔ ምን ማድረግ እችላለሁ? ደግሞም የአባቴ ገዳይ ራሱን አጥፍቶ የሞተው ይሄ ፍትህ ሊሆን አይችልም። ምናልባት የአባትሽ ገዳይ ራሱን ባያጠፋና በህይወት ቢኖር ምን ታደርጋለሽ? ምን አደርጋለሁ? ትበቀዋለሽ? አደርገዋለሁ። እገለዋለሁ። ሰሞኑን ልክ አይደለሽ። ስለምንድን ነው የምታስቢው? ስለ በቀል። የምን በቀል ነው የምታወሪው? አልገባኝም። ቆይ እስቲ ንገሪኝ፣ የአባቴ ገዳይ በህይወት ቢኖር ኖሮ እንዴት ልታስቢ ቻልሽ? ቆይ እስቲ ጥያቄን አስጨርሽኝ። የአባቴ ገዳይ በህይወት ቢኖር ኖሮ አባቴ ደሙን በደም እንድመልስለት ገዳዩ እንድገድለት ይፈልግ ነበር? ምንድን ነው የሰማሹ ነገር አለ? ምንም የለም። ይሄ የተረገመ ተውሌት ነው እንዲህ እንዳስብ ያደረገኝ። እንዳትሰሩ ነግሬሽ ነበር። ጥያቄን ግን አልመለሽልኝም።
አባትሽ ይፈቅር ሰው ነው። ሁሉንም ነገር በመልካም ከመመለስ ውጪ እንዲህ አይነት ነገር አስብ። አባትሽ ይቅርታ ሰው ነው። ታዲያ ልክ ነው? ትክክል ይሁን አይሆን አላውቅም፣ ግን ሁሉም ሰው እጁን ያገኛል። በሌላ ያደረግሽው ነገር ተመልሶ በአንቺ መምጣቱ አይቀርም። እርግጠኛ ነሽ ተውኔቱ ብቻ ነው እንዲህ እንድታስብ ያደረግሽ? ሌላ ምንም ነገር የለም? የለም፣ ምንም የለም። መሆን ወይም አለመሆን እዚህ ላይ ነው ችግሩ። የእድል የፈተና አለንጋ ሲወነጨፍ ወስፈንጥሩ። ቆይ ቆይ፣ ይኸውልህ ይሄ ትዕይንት፣ ይሄ ቦታ ለሐምሌት የተለየ ቦታ ነው እና እንዴት መሰለ የምትሰራው እንዴት እንደሆነ ላሳየህ። ልበልልና ተመልከተኝ። መሆን ወይም አለመሆን እዚህ ላይ ነው ችግሩ። የእድል የፈተና አለንጋ ሲወነጨፍ ወስፈንጥሩ። በሐሳብ ግርፊያ መሰቄቱን ችሎ ታፍኖ ማደሩ፣ ወይስ ጦርን ከጦር ተጋትሮ ወቅቶ ድል መንሳት እስኪነቀል ከነስሩ? የቱ ነው የሰው ልጅ ክብሩ? መሞት፣ መኛት፣ ማንቀላፋት፣ እስከ መቼም ባለመንቀት፣ ከስንቱ ቆሽት መቃጠል፣ ማምለጥ ሰው ከመሆን ስጋት። የሚጸለየለት ሲሳይ ነው የምኞት ሁሉ አናት። ለእንቅልፍ ሲባል መሞቱ፣ በሞት እፎይታን ማግኘቱ፣ የሰላምን ህልም ማየቱ። ህልም አልኩ እንዴ? እሱ ነው ጉዱ። በሞት የእንቅልፍ ዓለም ደግሞ የህልም ወግና ሽጉዱ፣ ቢኖር የሰላምን ድባብ የጸጥታን ሽሩሩ፣ የሚያውክ አይነት አይሆንም ይታገዳል መጣረሩ። ይህ ሟች ጉፋያ ሥጋ ሲደመደም መቃብሩ፣ እዛ ላይ ይገታል ክብሩ። ይህ ኑሮ የሚሉት ውጥንቅጥ እንቅልፍ ላይ ነው ድንበሩ። የጊዜን ግልምጫ አለንጋ ለምን ይዘልቋል ተገርፎ? የአጥቂን ጥቃት ተሸክሞ በትዕቢተኛ ተዘልፎ፣ በዳኝነት እጦትና በቀጠሮ ተለማምጦ፣ በተናቀች ፍቅር ቁርጠት በህልውና አምጦ፣ በሥጋ ግብር ተዋርዶ፣ በአንደበት እልፊት ተዘልፎ፣ በደጅ ጥናት ወግና በመተያያ ተገፎ፣ በአስተሳሰብ ተቆልፎ፣ የጊዜ ግልምጫ አለንጋን ለምን ይዘልቋል ተገርፎ? ወደ እንቅልፍ ዓለም አምልጦ ከዚህ ጣጣ ለመገንጠል፣ በገዛ እጅ በአንዲት ጩቤ ስልቻለን ለመገላገል፣ ግና ከሞትስ በኋላ ከእንቅልፍስ ዓለም ባሻገር ምን አለ የሚሉት ስጋት የተፈጥሮ መጠራጠር። ከዚያች ከማናውቃት አገር ዓይነ ስጋችን ካላያት የሄደባት መንገደኛ ከቶም ካልተመለሰባት፣ ፍቃዳችን እያቅማማ በእንቅልፍ ዓለም ከመሰደድ፣ ያዘወተርናትን ፍርጃ እያስታመምን መለማመድ መርጠን መሆኑ አይሳትም። ያልታየ አገር አይናፍቅም ቢያሰኝም አይታወቅም። በምናውቀው ስንሰቃይ የማናውቀውን ፈርተን፣ በህሊናችን ማቅማማት ወኔያችንን ተሰልበን፣ ከእለት ወደ እለት ተስበን፣
ከአባቶቻችን በወረስነው ጋድ እያደቀቅን መጓዝ በጥንቱ ልማድ በሐሳብ ጭጋግ ስንዋኝ መንፈሰ ንቁነት ጥቅሙ የአድራጎት ምግባር አማሃይ መንቀሳወስ አቅሙ እያደር ከሊናችን ይደመሰሳል ትርጉሙ ሰው የመሆን ህማም ስሩ መኖር ወይም አለመኖር እዚህ ላይ ነው ችግሩ በጣም ቆንጆ ትወና ነበር ትወና ብቻ አይደለም ህይወቴ ጭምር ነው ህይወቴ ማለት እንድታውቂው የምፈልገው ነገር አለ ላሳይሽ የምፈልገው ነገር አለ ነይ ተከታይ ግን ተቀመጥ ምንድን ነው የምታሳይ ከምን እንደምጀምርልሽ አለው አላዛር አይደለም ሰለሞን ነኝ ሰለሞን ኃይሉ መቼስ አባትሽ እንዴት እንደሞተ ሳሰሚያት ቀር አደጋው እንደተፈጠረ አባትሽ እንግዲህ ራሴን ላጠፋ አስቤ ነበር በዛሽ ቅጽበት የሞከርኩት ተሳክቶ ቢሆን እንዴት ደስ ባለኝ። የሞትኩና ነፍሴ መላእክት ተቀበሏት መስሎኝ ነበር። ግን አይደለም። ፍላጎት ያልሆነ ስነቃ ራሴን ያገኘሁት ገነት ውስጥ አልነበረም። ሲኦል ውስጥም አልነበረም። የተፈጠረውን ነገር ሁሉንም ሰምቼዋለሁ። የተገበረ ስሜ መጥፋቱ ሳይንስ አንተንም በህይወት ማጣት አልፈልግም። ይሆን ሆኗል። አንተም እንድትሞትም ወይንም እንድትታሰርም አልፈልግም። ከዚህ ሀገር አስወጣሃለሁ። ራስን ለአዲስ ህይወት አዘጋጅ። አባቴ ባለስልጣን ስለነበረ ይሄን ማድረግ አልቀበለ። ያልሞተ ልጅም ቀበረ። ባሉ ሳጠን ቀብረ። ፍትህን አመለጥነት። ጨካኞች ናችሁ። ጨካኞች። ስለአንቺ ስሰማ የልዑል ልጅ መሆንሽን ሳውቅ ወደዚህ ተመልሼ መጣሁ። ለምን? ወንድ ልጅ ሆንሽ ብዬ ተመኝቼ ነበር። ደመላሽ ሁሉ ወንድ መስሎኝ ፈተበጅሽ ነች። ያባትሽ ገዳይ ፍትሽ ቆሟል።
ያለ አባት እንድታድርግ ያደረኩሽ እኔ ነኝ። ማግኘት የሚገባሽን ፍቅር ያሰጠሁሽ፣ ህይወትሽን የነጠቅኩሽ እኔ ነኝ። ያለ አባት እንድታድርግ አድርጊው። ያው አባትሽን የገደልኩት እኔ ነኝ። ተኩሽ! አባትሽን የገደልኩት እኔ ነኝ። እባክሽ ተኩሽ፣ አድርጊው። ምን ነው ፈራሽ? ፈራሽ? አድርጊው፣ አድርጊው። ተኩሽ፣ ተኩሽ። የኔ አባት ልዑል በፍቅርና በይቅርታ እንደሚያምር እናቴ ነግራኛለች። ይቅርታ? ፍቅር? ምንድን ነው ይቅርታ? ምንድን ነው ፍቅር? ምንድን ነው ይቅርታ? ምንድን ነው ፍቅር? አትናገሪም እንዴ? ንገረኝ እንጂ። ትዙ ሰለሞን፣ ምንድን ነው? ምን ሆነሃል? አብዳ? ምን ነው ያን አብጄ በተገላገልኩ ኖሮ። አይ በቃ በቃ፣ ሰክራል ሰክራል። በቃ አይበቃኝም፣ አይበቃኝም። ቤቱን እኮ በመጠጥ እያበላሸኸው ነው። ምን ሆነህ ነው ሰለሞን? ይቅርታ፣ ይቅርታ። በጣም ይቅርታ ሰለሞን። ምንድን ነው እንዲህ የሚያደርግህ? ግን እቺ ይቅርታ የምትባል ቃል እንደሷ አስቂኝ ቃል ከየትም አይገኝም። እሺ፣ ምን ሆነሃል ሰለሞን? ምንድን ነው የሆንከው? የሉሌ ልጅ፣ የሉሌ ልጅ። አባቴ በይቅርታ ያምላል አለች። ምን? ስጋዬን እንድትገለው ነበር እየፈለግኩ። መንፈሴን ገደለች። ሰለሞን፣ ለምንድን ነው እንዲህ የምትሆነው? እባክህን ሰለሞን ተው። ወድህ የለ፣ ለምን ታሰቃየኛለህ? እኔ አንቺን ፍቅር አልፈልግም። የማንኛውም ፍቅር አልፈልግም፣ አልፈልግም። እባክህ ሰለሞን እንዲህ አትሁን ተው። ማን ስለሆናችሁ ነው እናንተ ለእኔ ይቅርታ የምታደርጉት? ከማን ትበልጣላችሁ? ንገሪኝ፣ ማን ናችሁ እናንተ? እኔ ልታሳንሱ ለእኔ ይቅርታ በማድረግ ትልቅ ነገር ነው። ለእኔ ይቅርታ በማድረግ እናንተ ከእኔ ልትበልጡ ውሸታሞች፣ ግብዞች ናችሁ። እሺ እማ ድረስልኝ፣ ቶሎ ቶሎ ድረስልኝ። ታስፈልገኛል።
ነው።